Magatagashay, Ethiopia Agare, Magatagashay, Lady Mamakare, she led a bit of a brain. Lady Mamakare, she led a bit of a brain. የቀድሞ የፌዴሪ ፕሬዝዳንት የክቡር ዶክተር ግርማ ወልደጊዮርጊስን የረጅም ጊዜ አስተዋጽኦና በጎ ስራ በተለይም በሰላምና በአረንጓዴ ልማት ዘርፍ ለሰው ልጆች ሁሉ ስላበረከቱት ጊዜ የማይሽረው ስራ ከቅርብ ጊዜ ወዲህ በተለያዩ ሚዲያዎች ሲገለጥና ሲዘከር የከረመ ጉዳይ ቢሆንም የ92ኛ ዓመታቸው የልደት በዓል አስመልክቶ በአዲስ አበባ ጦር ኃይሎች አካባቢ በራሳቸው ወጪ ለሕዝብ መገልገያ ይሆን ዘንድ ያሰሩትን የሰላም አዳራሽና ዲጂታል ላይብረሪ የምረቃ ስነ ስርዓት በዛሬው ዝግጅታችን ባጭሩ ልናስቃኛችሁ ወደድን። ዝግጅቱን ይከታተሉት። ወይዘሪት ኢትዮጵያ የሀገር መቤት ወይዘሪት ኢትዮጵያ የሀገር መቤት መልክሽ ደምግባት እሺ ደምቆታል መፍጥረት መልክሽ ደምግባት እሺ ደምቆታል መፍጥረት ተፈጥሮሽ ግሩም ጋዜጠኞች እንዲሁም የተከበራችሁ እንግዶቻችን በቅድሚያ ጥሪያችንን አክብራችሁ ስለተገኛችሁ በራሴ እንዲሁም በታሪኩ አይቨንት ኦርጋናይዘርና በዶክተር ግርማ ወልደጊዮርጊስ ስም እንዲሁም በቤተሰቦቻቸው ስም ለማመስገን ወዳለሁ። ዛሬ ተሰባሰብንበት አብይ ዓላማ በዶክተር ግርማ ወልደጊዮርጊስ ሙሉ የህይወት ታሪክ ላይ ተዘጋጅቶ የቀረበውን መጽሔት ለማስመረቅ ዶክተር ግርማ ወልደጊዮርጊስ የ92ኛ ዓመት የልደት በዓላቸውን አስመልክተው ለህዝብ ያበረከቱትን የዲጂታል ላይብረሪ እና የሰላም አዳራሽ ለጋዜጠኞች ይፋ ለማድረግና መረጃ ለመስጠት ሲሆን ከዚህ በተጨማሪም ስለ ዲጂታል ላይብረሪውና ስለ ሰላም አዳራሹ ለህዝብ መረጃ ለመስጠትና ስለ አላማውና ስለ አገልግሎቱ ማብራሪያ ወደ ህዝብ ለማድረስ ነው። ይህንንም ጋዜጣዊ መግለጫና የመጽሔቱን የምረቃ ስነ ስርዓት አስመልክቶ ፕሬዝዳንት ግርማ ወልደጊዮርጊስ የምሳ ግብዣውን ስላደረጉልን ለማመስገን ወዳለሁ። በመቀጠልም ፕሬዝዳንት ግርማ የእንኳን ደህና መጣችሁ እንዲያደርጉ ተጋብዛለሁ። ከሳቸው ንግግር በኋላ ወደ ተዘጋጀው ምሳ እንድትሄዱ በአክብሮት ጠይቃለሁ። አመሰግናለሁ። ተከበራችሁ
Kami tak boleh ini balik kerana
በልንግዲህ ነጭነቹ ወይ ሞሮ ይሁን አማራው ምሽተልታ በዚህ ትልቅ ኢትዮጵያዊነት አራ ያሳዩ የሳራ ባይዶዮ የልጅነች ነች። እዚህ ላይ ለማጭሩ ለመጨመር የምፈልገው ጀነራል ሌፍትናንት ጀነራል ጃገማ ኬሎ ዛሬ የ95 ዓመት ሆነው በሕይወት ያሉ ናቸው። ክቡር ፕሬዚደንት ግርማ ወልደጊዮርጊስ የቀድሞው የፌዴራል መንግስት ፕሬዚደንት የቅርብ ጓደኛሞች የነበሩ እና በበዓላቸውም ሲከበር ክቡር ፕሬዚደንት የሚያስፈልገውን ልከው በዓላቸውን ልጃቸው ባዘጋጁበት ጸዳለ ጃገማ በ7/6/2008 ዓመተ ምህረት በዋቢ ሸበሌ የሚገባ ተከብሯል። ምንድነው ሌላ መጨመር የምፈልገው ምንድነው የሚያስፈልገው ለአሁኑ ትውልድ የሚል ነው። እና ክቡር ፕሬዚደንት እና ኢንጂነር የተናገሩት ላይ መጨመረው ነገር ቢኖር ምንድነው መንግስት የያዘው መልካም አስተዳደር ፍትህ ርትህ ከሰፈነ የመንግስትን ትእዛዝ ካከበረ በእውነቱ ኢትዮጵያ ውስጥ ብጥብጥ ሰላም ይኖራል ብዬ እንትን ችግር ይኖራል ብዬ አልገምትም። ዋናው መሰረቱ የፍትህ እጦት የመልካም አስተዳደር ነው እና መንግስት በየጊዜው ይህንን ይሰብካል ይናገራል። በትክክል ተግባራዊ ከሆነ በምንም አይነት መልኩ ጦርነት ፕሬዚደንት እንዳሉት ለዚች ሀገር ፈጽሞ አያስፈልግም። የኤርትራ 30 ዓመት የትግራይ አዴግ 17 ዓመት በቂ ይመስለኛል። ብዙ ትምህርት አግኝተናል። የጣሊያንና የሶማሌን ተው እና ይህ አይነት ከተደረገ ፕላስ ደግሞ ወጣቶች ከነባሮች ከአንገፋዎቹ መማር አለባቸው እና ከጀነራል ጃገማ ብዙ ትምህርት ማግኘት ይችላላቸው። አንድ በዚያ ታሪካዊ አጋጣሚ መናገር የምፈልገው ድሮ አውሮፓውያኖች እና አሜሪካኖች አፍሪካኖችን ይሸጡ ነበር። ሆል አፍሪካ ስፔሻሊ በዌስት በኩል ያለው እና ከኛ ሩዋንዳ ብሩንዲ ሩዋንዳ አሁን ጀነራል ካጋሜ ኢትዮጵያን ይመስለው ኦላላንደሬ ረጅም ከኢትዮጵያ ሄደ ይመስለኛል ዘሮ እና ጃገማ ግን 5 ዓመት አርበኛ ሆነው ጠላትን ማርተው በ700 ብር ሽጠው በ700 ብር የሸጡ መሆናቸው የምትፈልጉ ጥኞች ቢኖሩ እኔ ወስጄ እሳቸው ከእሳቸው አንደበት ብትሰሙ በጣም ጥሩ። ከዝነኛው ጀግና ከክቡር ደጃዝማች ገረሱ ዱኪ ጋራም ተዋግተው ጅማን ነጻ ሲያወጡ 3 ጀነራሎችን ማርከው ሳይገሉ ለእንግሊዞች አስረክቧል። እኚህ ጀግና የትም ነው ያሉት። አሁን ወጣቶች ጀግኖች ከጀግኖች መማር የሚችሉት አንድ ነገር ሲደረግ ለጃገማ እና ለሌላም ለሁሉም ጀግኖች መንግስት የአሁኑ ትውልድ ማሰብ አለበት። ይሄ ሁሉ ከተደረገ ብዙ ነገር አገራችን በሰላም መኖር ትችላለች ብዬ እገምታለሁ። አመሰግናለሁ። ይሄ ሁሉ